ተማሪዎች ባለፉት ቪዲዮዎች ስለ ፓራሌሎግራም ተምረን ነበር እና ስለ ፓራሌሎግራም የተለያዩ አይነቶች ተምረን ነበር ለምሳሌ ሬክታንግል እና ሮምበስ ዛሬ ደግሞ የአንድ ሬክታንግል አይነት ነው የምንማረው ስለዚህ ይህ የሬክታንግል ምን ይባላል አይነት ምን ይባላል ስኩዌር ይባላል ስኩዌር ስኩዌር እንግዲህ ስኩዌር ልበለው የሬክታንግል አይነት ሲሆን እና ሬክታንግል ያሉትን ጸባዮች ሁሉ ይይዛል ነገር ግን ለየራሱ የሆኑ ጸባዮችም አሉት ስኩዌር እንግዲህ በአማርኛ ካሬ እያልን የምንጠራው የነበረው ነው ካሬ በነገራችን ላይ ካሬ ከፈረንሳይኛ የመጣ ቃል ይመስለኛል ለማንኛውም ስለ ስኩዌር የተለያዩ ጸባዮች አሁን እንነጋገር ትንሽ አሳደግኩት በደንብ እንድናየው እና ያለፈው ጊዜ ስንማር ሬክታንግል ካሉት በጣም የሚታየው ጸባዮች አንዱ እነዚህ ፊት ለፊት ፓራሌል የሆኑት ጎኖች ወይም ሳይዶች እኩል እንደሆኑ ነው ማለትም ይሄና ይሄ እኩል ናቸው ይሄና ይሄ እኩል ናቸው እንደገናም ደግሞ እነዚህ አንግሎች አራቱም አንግሎች 90 ዲግሪ ነው የያዙት ስለዚህ አሁን ሬክታንግል ይሄና ይሄ እኩል ናቸው ብለናል ይሄና ይሄ እኩል ናቸው ብለናል ሬክታንግል ብቻ ሳይሆን ማንኛውም ፓራሌሎግራም ቲዩ የሆኑት እኩል ናቸው ብለናል ለስኩዌር ግን ምንድነው ይሄ ጸባይ ይኖረዋል ነገር ግን አራቱም ጎኖች እኩል ናቸው ለሬክታንግል ሁለት ሁለቱ ነበር እኩል የሆኑት ይሄና ይሄ ይሄና ይሄ ለስኩዌር ግን አራቱም እኩል ናቸው ስለዚህ ይሄ እና ይሄ እና ይሄ እና ይሄ ሁሉም ጎኖች እኩል ቁመት ነው ያላቸው ማለት ነው ሌላስ ስለ ሬክታንግል ስናወራ እያንዳንዱ አንግል 90 ዲግሪ እንደሆነ ተነጋግረን ነበር ስለዚህ እዚህ ጋር ለስኩዌር እያንዳንዱ አንግል 90 ዲግሪ ነው ማለት ነው ተማሪዎች እንግዲህ በፊት እንደተነጋገርነው ጸባዮቹን እዚህ ጋር እየደረደርኳቸው ነው ሁሉም አንግሎች 90 ዲግሪ ናቸው እና ሁሉም ጎኖች ደግሞ እኩል ናቸው እኩል እንግዲህ በእንግሊዘኛ all እዚህ ጋር አጥነጥብ ላድርግ all the sides are equal or congruent ተብሎ ተጽፏል congruent ማለት ልክክ የሚል ማለት ነው አንዱ በሌላው ቢደረብ አንዱ ሌላው ላይ ቢደረብ ልክክ ይላል ማለት ነው ስለዚህ ይሄ ጎን እዚ ላይ ቢደረብ ኖሮ ልክክ ብለው አንድ ይመስላሉ ማለት ነው ስለዚህ ሁሉም ጎኖች እኩል ናቸው ለማ ለስኩዌር ቀድም እንዳልኩት ግን እዚ ጋር ያልተገለጸ ነገር ቢኖር ምንድነው ይሄና ይሄ ፓራሌል መሆናቸው ነው ይሄና ይሄ ደግሞ ፓራሌል መሆናቸው ነው ያው ፓራሌል ወይም ቲዩ መሆናቸውን ሬክታንግልን ስንማር አይተን ነበር ስኩዌር ደግሞ የሬክታንግል አይነት ስለሆነ ሬክታንግል የሚያሟላቸውን መስፈርቶች ሁሉ ስኩዌርም ያሟላል ማለት ነው አሁን ደግሞ ስለ ሌላ ጸባይ እንይ ይህ ሌላ ጸባይ ምንድነው the diagonals are equal and the diagonals are equal and bisect each other at 90 degrees ወይም ደግሞ ዳያጎናሎቹ እኩል ሲሆኑ እርስ በራሳቸው ለሁለት እኩል ቦታዎች ይከፍላሉ የሚገናኙትም በ90 ዲግሪ ነው ይሄን ምን ማለት እንደሆነ እኔ ያሁን ያየነው ህግ ምንድነው የሚያስረዳን እነዚህ ሁለት ዳያጎናሎች እኩል እንደሆኑ ቁመታቸው ወይም ርዝመታቸው እኩል እንደሆነ እና እርስ በራሳቸውን ለሁለት እኩል ቦታዎች እንደሚቆርጡ ማለትም ይሄና ይሄ እኩል ናቸው ይሄና ይሄ እኩል ናቸው እንደውም አራቱም እኩል ናቸው ማለት ነው ከዚህ እስከዚህ ያለው ከዚህ እስከዚህ ያለው ከዚህ እስከዚህ ያለውና ከዚህ እስከዚህ ያለው ስለዚህ እነዚህ መስመሮች እኩል ናቸው ማለት ነው እሱ ብቻ ሳይሆን እነዚህ ዳያጎናሎች ሲገናኙ የሚገናኙበት አንግል ማለትም ይህ አንግል 90 ዲግሪ ነው ማለት ነው ይሄ 90 ዲግሪ ነው ይሄም አንግል 90 ዲግሪ ነው ይሄም አንግል 90 ዲግሪ ነው ይሄም አንግል 90 ዲግሪ ነው ይሄንን እንደዚህ አይነት ጸባይ ሮምበስ ላይም አይተን ነበር ታስታውሱ እንደሆነ
ሌላው የምናየው የስኩዌር ጸባይ ምንድነው? The diagonals bisect the angles at the vertices. Vertices ማለት እነዚህ ነጥቦች ናቸው መነሻ ነጥቦቹ ማለት ነው። አንድ ስለ አንዱ ነጥብ ስናወራ vertex ይባላል። ስለ ሁሉም ስናወራ ለብዙሃኑ ደግሞ vertices ይባላል። ስለዚህ ይሄንን በአማርኛ ስንተረጉመው ዳያጎናሎቹ የመነሻ ነጥቦቹ ጋራ ያሉትን አንግሎች ለሁለት እኩል ቦታ ይከፍላሉ። ይሄን ማለት ምን ማለት ነው? እስቲ ወደ ስኩዌራችን እንመለስ። ከሞላ ጎደል እነዚህ ዳያጎናል ናቸው ብንል እነዚህ መስመሮች ማለት ነው። እነዚህ ደግሞ አንግሎቹ ናቸው አይደለ? እነዚህ የቨርቴክሶቹ ጋር ወይም መነሻ ነጥቦቹ ጋር ያሉት አንግሎች ናቸው። እንግዲህ ይሄን በፊት ስለተማርን ብዙ አልከለስም። እና ይሄ 90 ዲግሪ ከሆነ እስከዚህ እስከዚህ ያለው ቦታ 90 ዲግሪ ከሆነ ይሄ ቅርጽ ስኩዌር እንደመሆኑ መጠን በህጉ መሰረት እነዚህና እነዚህ እኩል ናቸው ማለት ነው። ምክንያቱም አንዱ ዳያጎናል እዚህ ጋር ያለውን አንግል ለሁለት እኩል ቦታዎች ከከፈለ አንዱ 45 ዲግሪ ይሆናል፣ ሌላው ደግሞ 45 ዲግሪ ይሆናል። bisect ማለት ለሁለት እኩል ቦታዎች መከፈል ማለት ስለሆነ፣ ስለዚህ ይሄኛው 45 ዲግሪ ይሄኛውም 45 ዲግሪ። በተመሳሳይ መልኩ እነዚህ ሁሉ እዚህ ጋር 45 ዲግሪ እዚህ ጋር 45 ዲግሪ ይሆናል። ይሄኛውም 45 ዲግሪ ይሄኛውም 45 ዲግሪ ይሄኛውም 45 ዲግሪ ይሄኛውም 45 ዲግሪ። ስለዚህ አሁን እስካሁን ካየናቸው ኳድሪላተራሎች ወይም ደግሞ ጎነ አራቶች ስኩዌር ብዙ መስፈርቶችን የሚያሟላ ነው። ሌሎች ቅርጾች የማያሟሉትን ማለት ነው። ሌሎች ጎነ አራት ወይም ኳድሪላተራል ቅርጾች የማያሟሉትን። ስለዚህ እነዚህን ካየን አሁን ወደ ጥያቄያችን እንምጣ። ይሄንን ህግ ላሳያችሁ በደንብ እንዲታይ ማለት ነው እዚህ ጋር እና እናንተ በራሳችሁ ጊዜ መከለስ ትችላላችሁ። ተማሪዎች አሁን ደግሞ የምንሰራው መጻፋችሁ ላይ ያለን አንድ ጥያቄ ነው እና ጥያቄው በቀላሉ እንግዲህ እቺኛዋ አንግል 70 ዲግሪ ናት ተብለናል። ግን የተጠየቅነው የዚህኛዋ አንግል ልኬት ነው ወይም ስንት ዲግሪ እንደሆነች ማወቅ ነው። እና አሁን በዚህ ቪዲዮ ያላየናቸው አንዳንድ ህጎች አሉ ለዚህ ጥያቄ የሚያስፈልጉን። የመጀመሪያው ህግ ምንድነው? ሁለት መስመሮች እንደዚህ ሲተላለፉ አያችሁ፣ እንደዚህ እንደ ኤክስ አይነት ነገር ሲሰሩ ተቃራኒ አንግሎቹ እኩል ናቸው። 70 እና ይሄኛው 70 ከሆነ ይሄኛውም 70 ይሆናል ማለት ነው። ስለዚህ ይሄኛው 70 ይሆናል ማለት ነው። እና ሌላ ደግሞ ምናልባት ስድስተኛ ክፍል ተምራችሁ ይሆናል ግን አሁን አልከለስነውም። ያው እንደምታውቁት አንድ ጠፍጣፋ መስመር ዲግሪው 180 ነው። ስለዚህ ይሄንን እንደ አንድ ጠፍጣፋ መስመር ብታዩት ይሄንን ማለት ነው። ይሄ 70 ዲግሪ ከሆነ በጠቅላላ ይሄና ይሄ ተደምረው 180 መምጣት አለባቸው። ምንድነው ያልኩት? እቺ 70 እና እዚች ጋር ያለችው አንግል ተደምራ ተሁለቱ ተደምሮ 180 መምጣት ይኖርበታል። ዝም ብዬ ይሄንን ልከለስላችሁ ፈልጌ ነው ከስድስተኛ ክፍል ትምህርታችሁ ላይ። እና አሁን ወደዚህ ጥያቄ سنመለስ እነዚህን ላጥፋቸው። ወደዚህ ጥያቄ سنመለስ አሁን ይሄ 70 ከሆነ ይሄ 70 መሆን አለበት ብለናል። በነገራችን ላይ ይሄና ይሄ ደግሞ እኩል ናቸው። ግን አሁን ለዚህ ጥያቄ ይሄ መረጃ ያስፈልገንም። ይሄና ይሄ 70 ከሆኑ ይሄኛውን ማወቅ ይኖርብናል። እንግዲህ ይሄ ስኩዌር ነው ወይም ካሬ ነው። ስለዚህ ይሄ ዳያጎናል አንግሎቹን ለሁለት እኩል ቦታ ይከፍላቸዋል። ስለዚህ ይሄ 90 ዲግሪ እንደሆነ እናቃለን። ያው ስኩዌር እና ሬክታንግል ሁሉም አንግሎቻቸው የሚመነሻ ነጥብ አንግሎቻቸው ሁሉ 90 ዲግሪ ነው። እና ይሄ ዳያጎናል ደግሞ ለሁለት እኩል ቦታዎች ይሄ ባለ 90 ዲግሪውን ይከፍላል ማለት ነው። ስለዚህ በፊት እንደተነጋገርነው እቺ 45 ዲግሪ ናት፣ እቺኛውም 45 ዲግሪ ናት። ለጊዜው አልጽፍባትም። አሁን የሚታያችሁ ነገር
አለ አይደለ? ይህ ሶስት ማዕዘን ነው ወይም ጎነ ሶስት ነው። ይሄ አይደለ? ይሄ ጎነ ሶስት ነው እና ጎነ አራት አንግሎቹ ውስጥ ያሉት አንግሎች ሁሉ ቢደመሩ 360 ዲግሪ ይሆናሉ ብዬ የሆነ ቪዲዮ ላይ ቅድም ነግሬያችሁ ነበረ። ጎነ ሶስት ደግሞ እንግዲህ በኋላ እንማረዋለን ይሄንን፣ ግን ለዚህ ጥያቄ ሲባል የግድ መከለስ ስላለብን ነው። ጎነ ሶስት ደግሞ ውስጡ ያሉት አንግሎች በጠቃላይ ቢደመሩ 180 ዲግሪ ነው የሚመጡት። ይህ ማለት ምን ማለት ነው? ይሄ ጎነ ሶስት አይደለ? ሶስት ጎን ያለው ቅርጽ አይደለ? እና ይሄ 70 ዲግሪ ነው ብለናል፣ ይሄ 45 ዲግሪ ነው ብለናል። እና እዚህ ጋር የቀረች አንድ ዲግሪ አለች አይደል? ማለት አንድ አንግል አለች። ስለዚህ እቺ ባለ ጥያቄ ምልክት ኤክስ ልበላት፣ እስቲ ኤክስ ልበላት። እቺ ኤክስ፣ እቺ 70 እና እቺ 45 አንድ ላይ ቢደመሩ 180 ዲግሪ ይሆናሉ ማለት ነው። ስለዚህ ምን ማድረግ እችላለሁ? ኤክስ ሲደመር 70 ሲደመር 45 ስንት ዲግሪ ይሆናል? 180 ዲግሪ ይሆናል። ስለዚህ የኤክስን ዋጋ እንደ ማንኛውም ቫሪያብል ለማግኘት ልሞክር። እንግዲህ ኤክስ ሲደመር 70 ሲደመር 45 ስንት ነው? አምስት አንድ አለኝ አው አንድ የለኝ። 7 ሲደመር 4 15። ስለዚህ 115 ይሆናል፣ እኩል ይሆናል 180። ስለዚህ x እኩል ይሆናል 180 ሲቀነስ 115። ስለዚህ የx ዋጋ 180 ሲቀነስ 115 65 ነው ማለት ነው። አሁን x 65 መሆኗን አግኝተናል። ስለዚህ እቺኛዋን ላጥፋት፣ xን ላጥፋትና 65 ብዬ በሷ ፋንታ ልተካ። 65 ዲግሪ ነው። አሁን ቅድም የተነጋገርነው ሌላ ህግ ነበር አለ አይደለ? እሱ ህግ ምንድን ነው የሚለን? አንድ ጠፍጣፋ መስመር ቢኖር፣ ለምሳሌ ይሄ ጠፍጣፋ መስመር ማለት ነው፣ ይሄ ጠፍጣፋ መስመር ቢኖር የዚህ ጠፍጣፋ መስመር ሙሉ አንግል 180 ዲግሪ ነው የሚሆነው። ስለዚህ ይሄ 65 ዲግሪ ከሆነ ይሄኛው ስንት ዲግሪ ይሆናል? እንግዲህ ወደ መጨረሻው ወደ ጥያቄያችን እየመጣን ነው። የዚችን አንግል ልኬት እንድናገኝ ነው ጥያቄው ራሱ የሚጠይቀን። ስለዚህ መጨረሻ ላይ ለፍተን ይሄንን 65 መሆኑን አወቅን። ይሄንን አናውቅም፣ ግን የሁለቱ ድምር 180 መሆናቸውን አወቅን። ስለዚህ ይሄ ጥያቄ ምልክት ሲደመር 65 ዲግሪ እኩል ይሆናል 180። በምን ቀለም ላድርገው? በ180። ለምንድን ነው 180 ዲግሪ ያልነው? ይሄኛው ጠፍጣፋ መስመር ነው። የጠፍጣፋ መስመር አሁን ለምሳሌ የጠፍጣፋ መስመር ዲግሪ ከዚህ እስከዚህ ያለው ዲግሪ በጠቅላላ 180 ነው ሁሌም መሆን ያለበት። ይሄ እንግዲህ ስድስተኛ ክፍል የተማራችሁት ህግ ይመስለኛል። ስለዚህ የጥያቄ ምልክቱን ለማወቅ ምንድን ነው የምናደርገው? ጥያቄ ምልክት 180 ዲግሪ ሲቀነስ 65 ዲግሪ ነው ማለት ነው። ስለዚህ የጥያቄ ምልክቱ ዋጋ ስንት ነው? 115 ነው ማለት ነው። ስለዚህ ጥያቄው መልሰናል። የዚች አንግል ልኬት 115 ዲግሪ ነው ማለት ነው።